سلام تنهاي ستلن ودي أبديت توقيا بيتسبوچن نهوكا تامانينا وستاواك إمر جامن چوچاچن يا درسونن وقتاوي ها غراوين ديو مادا ما كفاوي مرجوچن زنك أربنال وقتاوي مرجوچاچن لما كتاتل يا مچاچو زند لايكنا سبسكرايب بمارك فيديوني جمرو وانا وانا زيناوچون آس قدمن تاكوماچو نواريوچ كا أمارا كلل ودا أوروميا كلل إي تفناك الوندونة تسلمان በአማራ ክልል የሚንቀሳቀሱ ታጣቂዎች በምዕራብ ጎጃም ዞን በሚገኙ አርሶ አደሮች ላይ እያደረሱት ያለው እንግልት በመፍራት ከ3000 በላይ ነዋሪዎች ወደ ሆሮ ጉድሩ ወለጋ ዞን መሸሻቸው ተሰማ። ሙሉ መረጃውን እናግራችኋለን። ደቡብ ሱዳን ኢትዮጵያ ያቀረበችውን የወደብ ጥያቄ እንደምትደግፍ አስታወቀች። በሩሲያ የደቡብ ሱዳን አምባሳደር ቾልታንግ የኢትዮጵያ ሕዝብ የባህር በር ጥያቄ የደቡብ ሱዳን ሕዝብ ጥያቄም ነው ብለዋል። ዘር መረጃለን እንነግራችኋለን። ኢትዮጵያውያን የዶክተር አብይን መንግስት እንደሚደግፉና ህገ መንግስቱ መሻሻል አለበት ብለው እንደሚያምኑ የአፍሮ ባሮሜትር ጥናት አመለከተ። ጥናቱን በተመለከተ በተለያዩ የማህበራዊ ገጾች ላይ የሚናፈሱ መረጃዎች ላይ ማጣራት አድርገናል። ዘርዘሩን እንነግራችኋለን። መንግስት ከሸኔ ጋር ድርድር እያደረገ መሆኑን በይፋ አሳውቋል። ባንገሻኒ ያለ ከመጣራው ራሱን የኦሮሞ ነጻነት ሰራዊት የሚለው ታጣቂ ቡድን ጋር ሁለተኛ ዙር የሰላም ድርድር እየተካሄደ መሆኑን ለመጀመሪያ ጊዜ በይፋ ማረጋገጫ ሰጥቷል። በዚህ ጉዳይ ዝርዝር አለን። የአማራ ክልል ታጣቂዎች በደረሰባቸው ሽንፈት እርስ በርስ በመጠራጠር ለግጭት እየተደረጉ እንደሆነ ተሰማ። በዚህ ጉዳይ ዝርዝር አለን። መንግስ ከሸኔ ጋር ድርድር እያደረገ መሆኑን በይፋ አሳወቀ። መንግስ ሸኔ ያለ ከመጣራው ራሱን የኦሮሞ ነጻነት ሰራዊት የሚለው ታጣቂ ቡድን ጋር ሁለተኛ ዙር የሰላም ድርድር እየተካሄደ መሆኑን ለመጀመሪያ ጊዜ ይፋዊ መግለጫ ሰጥቷል። የሰላም ድርድሩ እየተካሄደ መሆኑን ማረጋገጫ የሰጠው በውጭ ጉዳይ ሚኒስቴር በኩል በሰጠው መግለጫ ሲሆን ባለፉት ቀናት የዲፕሎማቲክ ምንጮች በታንዛኒያ ዳሬ ሰላም የኢትዮጵያ መንግስትና የኦሮሞ ነጻነት ሰራዊት የሰላም ድርድር ላይ እንደተቀመጡ በዚሁ የሰላም ድርድር ላይ የታጣቂው ቡድን አመራር ጃልመሮ ድሪባና ጃገመቹ አቦዬ ወደ ዳሬ ሰላም እንዲሄዱ ተደርገው ድርድሩን እየተካፈሉ እንደሆነም መነገሩ አይዘነጋም። የኦሮሞ ነጻነት ሰራዊትም በይፋዊ መግለጫ ድርድሩን በተመለከተ ምንም ሳይባል የቆየው ጃልመሮ ድሪባና ጃልገመቹ አቦዬ ደህንነታቸው ተጠብቆ ወደ ድርድሩ ስፍራ እንዲደርሱ በማሰብ መሆኑን አሳውቆ ነበር። ታጣቂ ቡድኑ በኦሮሚያ ክልል ያለው ግጭት ሰላማዊ የፖለቲካ ልባት ለማግኘት ቁርጠኛ መሆኑን አሳውቆ የሰላም ድርድሩ ሲጠናቀቅ ተጨማሪ መረጃዎች እንደሚሰጥ ይፋ ማድረጉ ይታወሳል። እስከዛሬ በመንግስት በኩል የሚወጡትን የድርድር መረጃዎችን በተመለከተ ምንም ሳይባል ቆይቷል። አሁን ላይ ግን የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር መለሰ ዓለም ምንም እንኳን የተብራራ ነገር ባይገልጹም በታንዛኒያ ሁለተኛው ዙር ድርድር ከሸኔ ጋር እየተካሄደ መሆኑን አረጋግጠዋል። አምባሳደር መለሰ የመጀመሪያው ዙር ከሸኔ ጋር የተደረገ ውይይት ነበር፣ ሁለተኛ ዙር አሁንም ቀጥሏል እየተካሄደም ነው ብለዋል። በእኛ በኩል ድርድሩ በመገናኛ ብዙሃን በኩል እንዲሆን ፈቃደኛ አይደለንም፣ ስለዚህ ጊዜው ሲደርስና ሁኔታው ሲፈቅዱ ይፋ የሚሆን ይሆናል ሲሉም ተናግረዋል። አምባሳደር መለሰ የዲፕሎማሲ አንደኛው ባህሪ በግልጽም በይፋም የሚደረጉ ነገሮች እንዳሉ ሆነው ሌሎች ነገሮች ግን ጊዜያቸውን የሚጠብቁ እንደሆኑ መረዳት ያስፈልጋል፣ ግን የተከናወነ እንደሆነ ገልጻለሁም ብለዋል። እንደ ዲፕሎማቲክ ምንጮች ከሆነ የሰላም ድርድሩ እየተመረ ያለው በጦር አዛዦች ሲሆን ኋላ ላይ የጠቅላይ ሚኒስትር ዶክተር አብይ አህመድ የብሔራዊ ደህንነት አማካሪ ሬድዋን ሁሴንና የፍትህ ሚኒስትር ዶክተር ጌዲዮን ጢሞቴዎስ ወደ ታንዛኒያ አመርተው ድርድሩን መቀላቀላቸውም ተነግሯል። ኢትዮጵያውያን የዶክተር አብይ አህመድ መንግስት እንደሚደግፉና ህገ መንግስቱን መሻሻል አለበት ብለው እንደሚያምኑ የአፍሮ ባሮሜትር ጥናት አመለከተ። ጥናቱን በተመለከተ በተለያዩ የማህበራዊ ሚዲያዎች ላይ የሚናፈሱ መረጃዎች ላይ ማጣራት አድርገናል። የአፍሮ ባሮሜትር የዳሰሳ ጥናት 67 በመቶ ኢትዮጵያውያን የህገ መንግስቱን መሻሻል እንደሚፈልጉ፣ ነገር ግን የራስን ድል በራስ የመወሰንና በባንዲራው ያለውን አርማ በተመለከተ የህዝብ አስተያየት ላይ ጥናት ያደረገው የአፍሮ ባሮሜትር ውጤቶችን ይፋ አድርጓል።
በጥናቱ ቁልፍ ግኝቶች መሰረት 67 በመቶ የሚሆነው ኢትዮጵያውያን የህገ መንግስቱን መሻሻል የሚደግፉ 16 በመቶዎቹ ህገ መንግስቱ ሙሉ ለሙሉ እንዲወገድ 16 በመቶዎቹ ደግሞ አሁን ባለበት እንዲቀጥል የሚፈልጉ ናቸው ይላል። የተጠቆሙ የህገ መንግስቱ ማሻሻያዎችን በተመለከተ 67 በመቶ የሚሆኑት ኢትዮጵያውያን ከአማርኛ በተጨማሪ ሌሎች የሥራ ቋንቋዎችን ለፌደራል መንግስት እንዲደረግ 66 በመቶዎቹ የጠቅላይ ሚኒስትር የስልጣን ዘመን እንዲገደብ በአብላጫ ይደግፋሉ ሲል ጥናቱ ይፋ አድርጓል። ነገር ግን በተለያዩ የማህበራዊ ሚዲያዎች ላይ ጠቅላይ ሚኒስትሩ ስልጣን እንዲለቁ ይፈልጋሉ በሚል ኢትዮ ፎረምን ጨምሮ በተለያዩ ማህበራዊ ሚዲያዎች የተሰራጨው መረጃ ሐሰት መሆኑን አብዴት ኢትዮጵያ አረጋግጧል። በዚህም 67 በመቶ የሚሆኑ ዜጎች ተጨማሪ የሥራ ቋንቋ ለህገ መንግስቱ እንደሚያስፈልግ፣ 30 በመቶ የሚሆኑት አያስፈልግም ብለው እንደሚቃወሙ፣ እንዲሁም 4 በመቶ የሚሆኑት ደግሞ ከመቃወምም ከመደገፍም እንዳልሆኑ የጥናቱ ገላጭ ግራፍ ያስገነዝባል። ጥናቱ የተካሄደው በ2400 ቃለ መጠይቆች እድሜያቸው 18 እና ከዚያ በላይ የሆኑ ኢትዮጵያውያንን በማሳተፍ እንደሆነና የአስተማማኝነት ደረጃው 95 በመቶ እንደሆነ ማመላክቷል። ነዋሪዎች ከአማራ ክልል ወደ ኦሮሚያ ክልል እየተፈናቀሉ እንደሆነ ተሰማ። በአማራ ክልል የሚንቀሳቀሱ ታጣቂዎች በምዕራብ ጎጃም ዞን በሚገኙ አርሳደሮች ላይ ያደረሱት ያለውን እንግልት በመፍራት ከ3000 በላይ ነዋሪዎች ወደ ሆሮ ጉድሩ ወለጋ መሸሻቸውም ተሰምቷል። ከምዕራብ ጎጃም ዞን ቡሬ ወረዳ የተፈናቀሉ ሰዎች ቁጥር 3100 መድረሱን በአሙሩ ወረዳ ጆጂ ቀበሌ ስራ አስኪያጅ የሆኑ አቶ ሲሳይ አባዋ ተናግረዋል። ታጣቂዎቹ የሚያደርሱባቸውን እንግልት፣ ዝርፊያና ግድያ በመፍራት ከአማራ ክልል የተፈናቀሉ ነዋሪዎች ወደ ሆሮ ጉድሩ ወለጋ ዞን አሙሩ ወረዳ በመሸሽ በአሙሩ ወረዳ ጆጂ የሚባል ቀበሌ ተጠልለው እንደሚገኙም ገልጸዋል። በምዕራብ ጎጃም ዞን ቡሬ ወረዳ ባለፈው ሳምንት አርብ በሁለት ቀበሌዎች ውስጥ በታጣቂዎቹ በደረሰው ጥቃት የ14 ሰዎች ሕይወት ማለፉንም ከዚያው የሸሹ ተፈናቃዮች ተናግረዋል። በቡሬ ወረዳ በቆጣቦና ሶንቶም በሚባል ቀበሌ ከባለፈው ሳምንት ጀምሮ ታጣቂዎቹ በሚያደርሱት ዝርፊያና ግድያ ሳቢያ በአካባቢው የሚኖሩ ሰዎች ወደ ተለያዩ አካባቢዎች መሸሻቸው ተገልጿል። በቡሬ ወረዳ በቆጣቦ ቀበሌ ነዋሪ መሆናቸውን የተናገሩት አቶ እምሩ ሁንዴ ባለፈው ሳምንት አርብ ጥቅምት 30 ቀን 2016 ዓመተ ምህረት በአካባቢያቸው የደረሰውን ጥቃት በመሸሽ በአሁን ወቅት ከቡሬ ወረዳ አዋሳኝ በሆነው ሆሮ ጉድሩ ወለጋ ዞን አሙሩ ወረዳ እንደሚገኙም ተናግረዋል። ባለፈው ሳምንት አርብ በቀበሌያቸው እህል በመጫን ላይ የነበሩ አርሶ አደሮችን በፋኖስም በአካባቢው የሚንቀሳቀሱ ኃይሎች ቀረጥ መክፈል አለባችሁ በማለት ተኩስ በመክፈት ጥቃት ማድረሳቸውንም ተናግረዋል። በጥቃቱም የ10 ሰዎች ሕይወት ማለፉንም ገልጸዋል። አቶ እምሩ በረሃ ውስጥ የሚሰሩ አርሶ አደሮች በቆሎ ለመጫን ሄደው በቆጣቦ ላይ ቀረጥ መክፈል አለባችሁ በሚል ነው ተኩስ የከፈቱት ብለዋል። በጥቃቱም 12 ሰዎች ቆስለዋል፣ ሌሎች 14 ሰዎች ደግሞ ሕይወታቸው አልፏል ሲሉ ተናግረዋል። ጥቃት ካደረሱ በኋላ ዝርፊያን ፈጽመዋል፣ ምንም የተረፈ ንብረት የለም የሚሉት አቶ እምሩ ከበቆጣቦ ቀበሌና ቁጭ ከተማ ወደ ሆሮ ጉድሩ ወለጋ ዞንና ወደ ኪራም ወረዳ በመሻገር ሃሮ ቀበሌና አዲስ አለም በሚባሉ ቦታዎች ላይ በመንቀሳቀስ ነው የተደራጀ ጥቃት የሚያደርሱት በማለትም አስረድተዋል። ከቡሬ ወረዳ በቆጣቦ ቀበሌ ተፈናቅለው በአመሩ ወረዳ ጆጂ ቀበሌ በትምህርት ቤት ውስጥ ተጠልለው እንደሚገኙ የነገሩን ነዋሪም በደረሰው ጥቃት አንድ የቤተሰብ አባላቸው ሕይወት ማለፉን ተናግረዋል። በወረዳው በንግድ ሥራ ላይ ተሰማርቶ ሲኖር እንደነበር የገለጹ ሲሆን ባለፈው ሳምንት አርብ የደረሰውን ጥቃት በመሸሽ በጫካ 3 ቀን የእግር ጉዞ በኋላ ወደ ሆሮ ጉድሩ ወረዳ አሙሩ ቀበሌ መድረሳቸውንም ጠቁመዋል። ደቡብ ሱዳን ኢትዮጵያ ቀረበችውን የወደብ ጥያቄ እንደምትደግፍ አስታወቀች። አምባሳደር ቾልታንግ የኢትዮጵያ ህዝብ የባህር በር ጥያቄ የደቡብ ሱዳን ህዝብ ጥያቄ ነውም ብለዋል። ከሰሞኑ በኢትዮጵያ በኩል የተነሳው የባህር በር ጥያቄን ተከትሎ የዓለም አቀፍ መገናኛ ብዙሃን መነጋገሪያ ርዕስም ሆኗል።
የተለያዩ ሀገራት በኢትዮጵያ የባህር በር ጥያቄ ላይ የተለያዩ አስተያየቶችን እየሰጡም ይገኛሉ። የሩሲያው ታዋቂ የዜናው ታርታስ መስኩ የሚገኙትን በሩሲያ የደቡብ ሱዳን አምባሳደር ቾልታንግ ማይጃንግን አነጋግሩ። የደቡብ ሱዳን ህዝብና መንግስት የኢትዮጵያን የባህር በር ጥያቄን እንደሚደግፉ መናገራቸውን ዘግቧል። አምባሳደር ቾልታንግ ለደቡብ ሱዳን ህዝብ የነጻነት ትግል ስኬት የኢትዮጵያ ህዝብና መንግስት አበርክቶ በዋጋ የሚተመን አይደለም ያሉ ሲሆን በአሁን ሰዓት የሁለቱ ሀገራት ዲፕሎማሲያዊ ግንኙነት ከፍተኛ ደረጃ ላይ የደረሰና ከኢትዮጵያ አቋያ ድርብርብ በራር ባለሆነችው ሀገር ደቡብ ሱዳን በቀይ ባህር ላይ የሚኖራትን የላቀ ተጠቃሚነት ጥያቄ በአስተማማኝ ደረጃ ላይ የሚመልስ ነው ብለዋል። የዜና ምንጭ አነጋገራቸው አንድ የሩሲያ የፖለቲካ ተንታኝ ሩሲያ የምስራቅ አፍሪካ ሀገራትን በኢኮኖሚ ማስተባበርና የተፈጥሮ ሀብታቸውን በአግባቡ ጥቅም ላይ እንዲያውሉ ትሰራለች። ባለፉት አመታት ሩሲያ ከምስራቅ አፍሪካ ሀገራት በተለይም ደግሞ ከደቡብ ሱዳን ጋር የመሰረተችው ግንኙነት እጅግ እየተጠናከረ መሆኑን ገልጸዋል። ከሰሜን ሱዳን የተገነጠለችውና በነዳጅ ሀብት እጅግ የበለጸገችው ደቡብ ሱዳንን የነዳጅ ሀብቷን ለዓለም ገበያ ለማቅረብ የሩሲያ መንግስት እንቅስቃሴ የጀመረ ሲሆን የደቡብ ሱዳንን የነዳጅ ሀብት በኢትዮጵያ በኩል ወደ ቀይ ባህር በማሳለፍ አጣርቶም ለዓለም ገበያ ለማቅረብ ከደቡብ ሱዳን መንግስት ጋር ስምምነት ላይ ደርሷል። በዚህም የተነሳ የባህር በር ጉዳይ የደቡብ ሱዳን ህዝብም ጥያቄ ነው። በሞስኮ የደቡብ ሱዳን አምባሳደር ቾል የቀይ ባህር ጉዳይ የሁሉም የምስራቅ አፍሪካ ሀገሮች ጉዳይ ነው። የኢትዮጵያ በቀይ ባህር ላይ ያላት የይገባኛል ጥያቄ የደቡብ ሱዳን ህዝብና መንግስት ጥያቄም ነው ሲሉ ለታስ የዜና ምንጭ ተናግረዋል። የአማራ ክልል ታጣቂዎች ባጋጠማቸው ሽንፈት እርስ በርስ በመጠራጠር ለግጭት የተዳረጉ እንደሆነ ተሰማ። የሀገር መከላከያ ሰራዊት ከክልሉ የጸጥታ መዋቅር ጋር በመተባበር በሚወስደው ተከታታይ እርምጃ ከፍተኛ ሽንፈት የደረሰባቸው በአማራ ክልል የሚገኙ ታጣቂዎች ሽንፈት በወለደው እርስ በርስ በመጠራጠር ለግጭት የተዳረጉ እንደሆነ ተሰምቷል። በክልሉ የሚገኙ ታጣቂዎች በደረሰባቸው ተከታታይ ሽንፈት እርስ በርስ እየተወነጃጀሉ በጎንደር በወሎና በሸዋ የሚንቀሳቀሱ ታጣቂዎች የሽንፈታችን ምንጭ በእስክንድር ነጋና በዘመነ ካሴ የሚመራው የጎጃም ታጣቂዎች ናቸው በሚል የጎጃም ታጣቂዎችን እየወነጀሉ ነው። ለዘመነ ካሴ ታማኝ የሆኑ ታጣቂዎች በበኩላቸው ደግሞ የአማራ ሕዝብ ትግል ወደፊት ሊራመድ ያልቻለው በአንድ አመራር ውስጥ መግባት ስላልቻለ ነው። ስለዚህ ትግሉ ግቡን የሚመታው በጎንደር በሸዋና በወሎ ተበታትኖ የሚንቀሳቀሰው ኃይል በአንድ እዙ ሲገባ ነው። ስለዚህ በክልሉ የሚገኙ ታጣቂዎች በሙሉ ከእስክንድር ነጋ ወይንም ከዘመነ ካሴ ትእዛዝ መቀበል አለባቸው የሚል መከራከሪያ አምጥተዋል። በዚህ ጉዳይ መግባባት ላይ መድረስ ያልቻሉት የታጣቂዎቹ አመራሮችና ታማኝ ታጣቂዎች ጎንደር፣ ጎጃም፣ ሸዋና ወሎ በሚል ተከፋፍለው እርስ በርሳቸው እየተነካከሱና እየተባሉ መሆኑን የውስጥ ምንጮቻችን አረጋግጠዋል። በሌላ በኩል በውጭ ቡድኑን በገንዘብና በሎጂስቲክ የሚደግፉ ጽንፈኛ የአማራ ህዝባዊ ኃይልና የአማራ ፋኖ ምክር ቤት በሚል አደረጃጀት ምክንያት በዲያስፖራው መካከል በተፈጠረው ልዩነት የትኛውን ቡድን እናግዝ በሚል እየተነታረኩ መሆኑን አስተማማኝ መረጃ ደርሶናል። ውድ የአፕዴት ኢትዮጵያ ቤተሰቦች ለዛሬ ያዝንላችሁ ዜናዎች እነዚህ ናቸው። አብራችሁን ስለቆያችሁ እናመሰግናለን። ሰላም ሁኑ።